በምትፈልጉት እናንተም በዚህ ልክ ተደራጅታችሁ በማህበር ቤት ማግኘት ትችላላችሁ። ሌላው በደንብ እንድታውቁ የምፈልገው እንትን ማድረግ ማየት እስኪ እንያት ኢትዮጵያን በደንብ አድርገን ኢትዮጵያን እኛ በለ በሰፈርናት ልክ ብቻ አይደለችም። በደንብ ቁጭ ብለን ብናይ ብናነብ ብዙ ብዙ የማናቃቸው ጉዶች አሉ። እውነቴን ነው የማናቃቸው ለውጦች አሉ። አሁን እናንተ ይህን ፕሮጀክት ነው ያላችሁ ዊዶ ሀብ ዘሴም ፕሮጀክት መንግስት ሀዋሳ ላይ ያለው ጅማ ላይ ፕሮጀክት አለ፣ ባህር ዳር አለ። በዛ መሀል ደግሞ ግብ ግቡን ታውቃላችሁ፣ ጽንፍ ይዞ እየተዋጋ ያለው ቡድን አለ። ለእሱም ደግሞ የሰጠነውን እድል ቁጭ ብለን እንወያይ፣ ችግራችንን እንፍታ በመነጋገር ብለን በዚህ ልክ ያለውን እናንተ ትኩረት ሰጥታችሁ ሰከን ባለ መንገድ አስባችሁ ማየት በጣም አስፈላጊ ነው። ህዝብ ነው አፍተሮል፣ ህዝብ ነው መንግስት፣ ህዝብ ነው የተወጣው። እዚህ ቤት ያለው 700 ሰው አንዱ አካል ነው፣ አንዱ ኢንቲቲ ነው ማለት ነው። በፈለገ በነቀፋውም በነቆራውም በሰፖርት በማድረግም በየትኛውም አንዱ አካል ናቸው። ስለዚህ በዚህ ልክ አብረን እንትን ብንል የተሻለ ነው የሚሆነው። አሽተን ብዙ ጥያቄ ይጠይቃል፣ ሜይ ቢ የሆነ ነገር የነካካው ይመስለኛል። አመሰግናለሁ መንሱር። መንሱር እንዴ ሚዩት ነኝ እንዴ? ለካ ሶሪ አሽተውን፣ በጣም ጥሩ ሀሳብ ነው ያነሳኸው። ዛትስ ጉድ። አሁን የሰው ውጭ የሚኖሩ ይመስለኛል እና ፖዘቲቭ ነው። በቃ ቢያንስ ቢያንስ ለሰው ቤት ተሰርቷል አውቃለሁ። ነገር ግን መንገድ ላይ የነበሩ ሱቆች ፈርሰውባቸዋል፣ ሰዎች እየበሉ አይደለም። በቃ የኢትዮጵያዊነት ጥያቄ ነው። ጸሴት ይሄ አፕሪሼት ልታደርገው የሚገባው ሰው ነው በእውነት። እኔ ፎሎ አድርጌው ግን ፕራይቬት አድርጎታል አካውንቱ። ፕራይቬት አድርገዋል፣ ክፈተው። ምን ለማለት ፈልጌ ነው? መልካም ነገር ስናይ እናድንቅ፣ ፖዘቲቭ ነገር ስናይ እናድርግ። ምድረ ካድሬ ምናምን የምትለው ሰውዬ እኔ ካድሬ አይደለሁም፣ አም ቢዝነስማን ነብሴ። ግን አገሬ ስትለወጥ መልካም ነገር ሳይ ዛሬም ወደፊትም ከመናገር ወደኋላ አለም ቡኖ በደሌ በውፈንጀዳ ታንክ ዩ ሶ ማች። ተመልሼ እመጣለሁ። ደህና ሁኑ፣ ወዳችኋለሁ። ኤቭሪባዲ ዚስ ኢዝ አዲስ አበባ። አገር እንዲያምራለች አመስግን፣ ጌታን አመስግን። አንተ በህይወት እያለ አዲስ አበባ እንዲመስላ ማየት ራሱ አንድ ነገር ነው፣ እወቅ ይህንን። ሁለተኛ አዴን አመስግናት፣ አብቹን አመስግነው። በቃ እንደዚህ አይነት ትክክለኛ በጀት ስራ ላይ እያዋለ ያለ መንግስት መሆኑን የአምስት ዓመት እቅድ በሶስት ወር በአምስት ዓመት የሰበረ አመራር ነው አሁን ያለው። ነፍሴ ይሄ ካድሬነት አይደለም ብትልም ደግሞ የፈለግከውን በል ነፍሴ። ይሄ እውነተኛ ነው። አዲስ አበባ ነው እያያችሁ ያለችሁ። ዚስ ኢዝ ላይቭ ላይቭ ነው፣ ቪዲዮ አይደለም እየነገርኩ ያለሁት። ይሄ ላይቭ እያየህ ነው። ይኸው አይ ይሄ ላይቭ አይደለም ቅንብር ነው ካልክ ጤነኛ አይደለህም፣ መመርመር አለብህ ማለት ነው። ስለዚህ አዲስ አበባ ይሄን መስላልሃለች። በቃ ይሄ ደግሞ ሲሆን መቼስ በጀት ወጥቶበት ነው፣ ገንዘብ ወጥቶበት ነው፣ በትክክል ስራ ላይ ውሏል በጀቱ ማለት ነው። እና ይሄ የካድሬነት ጉዳይ አይደለም። መልካም ነገር ስናይ አፕሪሼት የማድረግ ነገር ስለሆነ አይ ላቭ ዩ ሪስፔክት ኤቭሪባዲ። አንድ 20 ደቂቃ በኋላ ደግሞ ተመልሼ እገባለሁ። ታንክ ሶ ማች።